ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ጨምሮ ሁላችንንም ከያለንበት ስፍራ በአምላካዊ ፍቅሩ ስቦ ዳግም በቅድስናው ተራራ ላይ የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳኑ ጸሎት፣ የመላእክቱ ጥበቃ አይለየን። እንግዲህ እንደ እግዚአብሔር አምላካችን ቅዱስ ፈቃድ ማንም እንዳያስታችሁ ተጠንቀቁ በሚል ርዕስ የጀመርነውን ትምህርት ዛሬ ካቆምንበት ስፍራ እንቀጥላለን። አሁን ከዚህ በኋላ መጀመሪያ ላይ የተጨማሪ መጻሕፍትና የትውፊትን አስፈላጊነት ለማየት የተገደድነው ከዚህ በኋላ ያሉትን ትምህርቶች ስንማር ማጣቀሻዎች ወይም መረጃዎችን የምናየው ከ66ቱ መጻሕፍት ብቻ አይደለም፣ ከሌሎችም መጻሕፍት፣ ከቤተ ክርስቲያን የታሪክ መጻሕፍቶች፣ ከሊቃውንት መጻሕፍቶች፣ ከብዙ ማጣቀሻዎች እናያለን። ለምንድን ነው የምናየው? ያስፈልጋል ብለን መጀመሪያ ላይ ምን ብለናል? ተምረናል፣ አምነናል። የትውፊትና የቅዱሳት መጻሕፍትን አስፈላጊነት መጀመሪያ ላይ ያየነው ከዚህ በኋላ የሚነሱትን ጥያቄዎች መረጃ የምንሰጠው ከ66ቱ መጻሕፍት ብቻ አይደለም፣ ከተለያዩ መጻሕፍቶች ውስጥ መረጃ ስለምንሰጥ ነው ያየነው። መጀመሪያ ከዚህ በኋላ የምናየው ስለእመቤታችን ነው። ርዕስ በጋራ እናወጣለታለን። ስለእመቤታችን የምናየው ብዙ ነገር ይኖራል። ተስማማላችሁ? ስለእመቤታችን፣ ስለ ቅዱሳን፣ ስለ መላእክት አይተን ምንቋጨው በንጉሱ ነው። ንጉሳችን ማን ነው? ኢየሱስ ክርስቶስ ነው። በሱ እንቋጫለን። ስለ ድንግል ማርያም ነው የምናየውና ርዕስ እንምረጥ። እስቲ ክብረ ድንግል ብለን ብንጀምር ምን ችግር አለው? ትቀየማላችሁ? ስለእመቤታችን ብዙ የመጽሐፍ ቅዱስ ጥቅስ አንስተን ማየት እንችላለን አይደል? አሁን ጥበበን እስቲ ምን ርዕስ ላድርግ ብለው ብዙ ጥቅስ እንደሚሰጠኝ አምናለሁ። ሌሎቻችሁም ስለእመቤታችን የተማራችሁትን ሁሉ እንደምትሰጡኝ አምናለሁ። በቃ ክብረ ድንግል ብለን እንጀምር አይሻልም? ክብረ ድንግል ወደ አማርኛ ሲመለስ እንግዲህ አሉ ዲያቆናቱ እንዳልሳሳት፣ ክብረ ድንግል ማለት እንደው እናንተ የግዕዝ ቃል ነው ወደ አማርኛ ገልብጡና ንገሩኝ። የድንግል ማርያም ክብር ብለን እንይዛለን በአማርኛ ማለት ነው። ክብረ ድንግል ብላችሁ የድንግል ማርያም ክብር ብላችሁ ትይዛላችሁ። አሁን ከዚህ ቀጥለን የምናየው ስለእመቤታችን ነው። እግዚአብሔር በቸርነቱ እሷ ደግሞ በአማላጅነት የራቀውን እያቀረበች የቀረበውን ደግሞ እየገለጠች ምስጢሩን እያረቀቅን እንድንማር እሷ ከኛ ጋር ትሁን። እሷ ያልፈቀደችለት ልጇ ኢየሱስ ክርስቶስ ያልፈቀደለት ሰው የድንግል ማርያምን ክብር ሊናገር አይችልም፣ ሊሰማም አይችልም። ጆሮውን ከፍቶ ደስተኛ ሆኖ የድንግል ማርያምን ነገር እኮ የሚሰማው የማ መንፈስ ያለበት ሰው? እግዚአብሔር መንፈስ ያለበት እግዚአብሔር የፈቀደለት ሰው ነው። ያልተፈቀደላቸው አይደለም ሊሰሙ፣ የሚሰሙትን ምን ይላሉ? ይቃወማሉ። አሁን የእሷን ክብር ስናይ አባቶቻችን ከነገሩን በመጻሕፍት ከተጻፈው ውቅያኖስን እንዴት ብዬ ላስረዳችሁ? በውቅያኖስ ላይ ያለውን ውሃ እንደው በጭልፋ ጨልፎ እንደማንሳት ያክል ከአባቶቻችን የተማርነውን ጥቂት ነገር ስለ እሷ እናያለን። ስለ እሷ ስናይ የምንነሳው ከስሟ ነው። ከምንድን ነው የምንነሳው? ከስሟ ተነስተን ወደ ሌላው እንሄዳለን። መጀመሪያ ድንግል ማርያም አይደል ምንላት? ብዙ ስም አላት እና ጥበበ መጨረሻ ላይ ያሳምረዋል ምን እንደምትባል። ሁልጊዜ ስለእመቤታችን ሲናገር ደስ ይለኛል። አባቶች ምን ብለው እንደጠሯት ብዙ ስም አላት እመቤታችን። በመንፈስ ለሚኖሩ ለልጆቿ
እንደ ማር የሚጣፍጥ እስቲ ስሙ አይጣፍጣል? ዲያብሎስ ያፍራል። እግዚአብሔር ልጅ ወይ ደስ ይላቸዋል። እዚህም ያላችሁ ብዙ ሰዎችን በረቀት በኢንተርኔት መተከታተሉ ሰዎች አላችሁ፣ በእያላችሁበት ሁላችሁ እስቲ ስሙ አንጥሩ። ማን ነው ስሙ? ድንግል ማን? ማርያም። አሁን ማርያም የሚለውን ስም እናያለን። ስሙ ራሱ ብዙ ትምህርት አለ። ስሙ ራሱ ብዙ ምስጢር አለ። አሁን ሰዎች ታማልዳለች አታማልድም እየተራ ነገር እኮ ነው። አሁን ክብረ ድንግል ብዬ ሳነሳ ምናልባት እዚህ የመጣችሁ በእንግድነት አላችሁ የምትከታተሉ ሰዎች ከኔም ጋር የምትገናኙ፣ ድንግል ማርያም የተሰጣትን ክብር የማይቀበሉ ሰዎች እዚህም ቤተክርስቲያን የሚመጡ አሉ። ለመማር ጥሩ ነው፣ ስትማሩ ልታምኑ ትችላላችሁ። በርቀትም ሆነው የሚከታተሉ ሰዎች አሉ። አሁን ታማልዳለች አታማልድም የሚል ሰጣ ገባ ውስጥ ለመግባት አይደለም ይሄን ርዕስ ያነሳ ነው። ወይንም ደግሞ መናፍቃን ስላሉ ለነሱ መልስ ልንሰጥ አይደለም። ስለማን የምንማረው? በስመ አብ ወልድ መንፈስ ቅዱስ ብላችሁ የስላሴን ስም ጠሩ ሰይጣን ስላለ ነው? ምን ነው ዝም አላችሁ? አሁን በስመ አብ የምትሉት ሰይጣን ስላለ ነው እንዴ? ሰይጣንን ፈርታችሁ ብቻ በስመ አብ ብላችሁ የስላሴን ስም የምትጠሩ ከሆነ ተሳስታችኋል። በስመ አብ ወልድ መንፈስ ቅዱስ ብለን የስላሴን ስም የምንጠራው ሰይጣን ስላለ አይደለም። የተፈጠርነው የማንን ስም ልንጠራ ስለሆነ የስላሴን ስም ልንጠራ ስለሆነ ይሄን ስም ጠርተን አወድሰን ክብር ልንወርስ ተጠርተናል። ቀጥለን ስሙ ኃይል ስላለው ሰይጣንን ድል ስለሚያደርግ ቀጥለን ማንን ለማራቅ እንጠራለን? ሰይጣንን። ግን ዋናው የምንጠራው ሰይጣን ፈርተነው ለማራቅ ብቻ አይደለም። የተፈጠርነው የስላሴ ስም ልንጠራ ነው። የድንግል ማርያምንም ክብር የምንማረው መናፍቃን ስላሉ ለእነሱ መልስ ልንሰጥ ሳይሆን ከእምነታችን ትምህርት አንዱ ስለሆነ። ግልጽ ነው። አሁን ክብረ ድንግል ወይንም ነገረ ማርያምን የምንማረው መናፍቃን ስለ ድንግል ማርያም ስለሚጠይቁን ለእነሱ መልስ ልንሰጥ አይደለም። ምናልባት እንግዲህ ያቺ ስራ ቦታ የምታስቸግረኝ መናፍቅ ቆይ አሁን ከዚህ ይዤ ልክ ልኳን ነገር አለው ያላችሁ ተሳስታችኋል። ወይም ያ የሚያስቸግረኝ ሰውዬ ለእሱ አሁን በደንብ ይዤ ነግረዋለሁ እስኪ ምን ያመጣ ይሆን ምትሉም ካላችሁ ተሳስታችኋል። እንዲህ ስላችሁ መልስ አይሆንም ማለት አይደለም፣ በቂ መልስ ይሆናል። ግን የምንማረው ለእነሱ ለመመለስ አይደለም። ምን ስለሆነ የሃይማኖታችን ምን አንዱ ትምህርት ስለሆነ እንማራለን። ከስሟ እንነሳ ብለናል። ስሟ ማርያም ነው አይደል? ማርያም የሚለው ቃል አባቶቻችን ተርጉመው እንዳስቀመጡልን ማርያም ከሚለው ከዕብራይስጥ ቃል የተገኘ ነው። ከምን የተገኘ ነው? ማርያም ከሚለው ከዕብራይስጥ ቃል የተገኘ ነው። ማርያም ብለው አባቶቻችን ጠርቷል። ማርያም ማለት እመ ብዙሃን ማለት ነው። ማርያም የሚለው የቃሉ ትርጉም አንደኛ ብዙ ትርጉም አለው። እመ ብዙሃን ማለት ነው። ማርያም ማለት ምን ማለት ነው? እመ ብዙሃን የግዕዝ ቃል ወደ አማርኛ ሲመለስ የብዙሃን እናት ማለት ነው። ይሄን አስረግጣችሁ ያዙ። አሁን እመቤታችን የብዙሃን እናት ናት። ማርያም የሚለው የቃሉ ትርጉም ሲተረጎም እመ ብዙሃን ማለት ነው። ለዚህ ማረጋገጫ አድርገን ለዚህ ትርጓሜ የምናነሳው የአንድ ሰው ስም አለ። ለአይሁድ አባታቸው ማን ነው? በታሪክ እንደተጻፈ በመጽሐፍ ቅዱስ ማን ነው አባታቸው? አብርሃም። አብርሃም ማለት የቃሉ ትርጓሜ ምን ማለት ነው? ሀበ ብዙሃን፣ የብዙሃን አባት ማለት ነው። አብርሃም ማለት ሀበ ብዙሃን ማለት ነው። ይህንን የምናገኘው በኦሪት ዘፍጥረት ምዕራፍ 17 ኦሪት ዘፍጥረት ምዕራፍ 17 ቁጥር 1 ጀምሮ እስከ 5 አንብቦ ዘፍጥረት 17 ከቁጥር 1 እስከ 5 እግዚአብሔር ለአብርሃም የገባለት ቃል ኪዳን አለ። ለአብርሃም እግዚአብሔር ብዙ ቃል ኪዳን ገብቶለታል። በሰባት በረከት ባርኮታል። ከቃል ኪዳኑ አንዱ ዘርህን እንደ ምድር አሸዋ እንደ ሰማይ ኳክብት አበዛዋል። ማን ነው ይሄንን ቃል የገባለት? ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይበዛል ነው ያለው። ስለዚህ ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዙ ይሆናሉ ብሎ አንተ ለብዙዎች አባት ነህ ለምኖች። ስለዚህ አብርሃም ማለት አበ ብዙሃን፣ የብዙሃን አባት ማለት ነው። አብርሃም የሚለው የስሙ ትርጓሜ አብርሃም ሀበ ብዙሃን የብዙዎች አባት የሚል ትርጓሜ አለው ስሙ።
እንደዚህ ሁሉ ማርያም ደግሞ ለሴት የተነገረ ከአብርሃም ጋራ ተዛማጅነት ያለው ስም ሲሆን እመብዙሃን የብዙዎች ምን እናት ማለት ነው። ለዚህ ነው ቅዱስ ዳዊት ሰዎች ሁሉ አው ሰው ሁሉ እናታችን ጽዮን ይላል። ሰው ሁሉ ምን ይላል? አው እናታችን ጽዮን ይላል። በውስጧ ሰው ተወልዷልና ከጽዮን የተወለደው ሰው የተባለ ማን ነው? ፍጹም ሰው ፍጹም አምላክ ይሆን በተዋህዶ የከበረ የተወለደ ከጽዮን የተወለደ ሰው የተባለ ኢየሱስ ክርስቶስ ነው። ሰው ሁሉ እናታችን ጽዮን ይላል። አዎ ጽዮን የሚለው ቃል ስለ ብዙ ነገር ተነግሯል። ከዛ ውስጥ አንዱ ስለማን ነው የተነገረው? ስለመቤታችን። አሁን እያጠናን ያለነው ጽዮን የሚለውን ስም ሳይሆን ምን የሚለውን ስም? ማርያም የሚለውን ስም ስለሆነ ስለ ጽዮን የተነገሩትን ሌሎቹን አላያቸው። ሌሎቹን ካየን ትምርቱ ይሰፋና አቅጣጫ አንስታለን። እያየን ያለነው ስለ ጽዮን ሳይሆን ስለ ማርያም። እንግዲህ ጽዮን የሚለው በሚለው ምሳሌ ከሚመሰሉት መካከል አንዷ ማናት? እመቤታችን ናት። እመቤታችንን ሰው ሁሉ ምን ይላል? እናታችን ጽዮን ይላታል። ስለዚህ ማርያም ማለት ምን ማለት ነው? እመ ብዙሃን፣ የብዙሃን እናት። እዚህ ውስጥ እንኳን ያለነው ብዙ ነን። የሁላችን ምንድነው? እሷን እናት አድርጎ እግዚአብሔር ስለሰጠን ስሙ የተመሰገነ ይሁን። እሷን እናት ብለን ስንጠራ አቤት ዲያብሎስ እንደሚከፋው። ለምን? በእሷ የምንጠቀመውን ጥቅም ያውቃል። ሰዎች ስለማያውቁ ነው ተጋርዶባቸው፣ እሱ ነው የጋረደባቸው። ድንግል ማርያምን ያዘ ሰው የሚያገኘውን ጥቅም ዲያብሎስ ያውቀዋል። ስለሚያውቀው ነው እናት አድርገን እንዳንቀበል የእንቅፋት ድንጋይ የሚያስቀምጠው። የእመቤታችን የመጀመሪያ ስም ይሄ ነው። ማርያም ማለት እመ ብዙሃን፣ የብዙሃን እናት። ሁለተኛ ማርያም ማለት መርህ ለመንግስተ ሰማያት ማለት ነው። አባቶቻችን የእመቤታችንን ስም ተርጉመውልናል። እነሱ ከተረጎሙት ውስጥ ጥቂቱን ነው የምናየው። ምንድነው ሁለተኛው ትርጉም? መርህ ለመንግስተ ሰማያት በግዕዝ ነው። ወደ አማርኛ ሲመለስ መንግስተ ሰማያት መርታ የምታስገባ ማለት ነው። መንግስተ ሰማያት መርታ የምታስገባ። እነዚህ ኦርቶዶክሳውያን ጉድ አፈሉ። አሁን እስቲ በመጽሐፍ ቅዱስ ውስጥ መንግስተ ሰማያት መርታ የምታስገባ ብለው ይሄን ጊዜ ይሄን ጥቅስ ለመፈለግ ውስጣቸውም ይናደር ሰዎች አሉ። መር ለመንግስተ ሰማያት ብለን እናምናለን። እንዴት? ከመንግስተ ሰማያት የወጣ ነው በማ ምክንያት? ነገሩ ሴቶች እኮ ይሄንን በደንብ አድርጋችሁ ልትይዙ ይገባል። ከገነት የወጣ ነው በማ ምክንያት? በሔዋን። በሔዋን ብንወጣም በማ ተመልሰን ገብተናል? እንዴ ሴቶች እኮ ቀና ብላችሁ ለመሄድ የታደላችሁት እግዚአብሔር ማንን ስላስቀረን? እመቤታችን ባትኖር እኮ ሁሌ ስንረግማችሁ እንኖር ነበር። ምን እያልን በእናንተ ከገነት ምን አልን ወጣን እያልን። ግን እግዚአብሔር አፋችንን አዘጋ። በሴት ብንወጣም ተመልሰን በማ ምክንያት ገባን? እናንተ ቀና ብላችሁ ለመሄድ ታደላችሁ። መር ለመንግስተ ሰማያት። ሔዋን እየመራች አዳምን ወስዳ በለስ አብልተዋለች። እሱ ጸንቷል እኮ። አክሲማሮስን ስታጠኑ ጸንቷል። እሱ አልበላም ብሏል። ግን እሷን ነው ዲያብሎስ ያሰናከላት። አዳም ጋር ሄደ ይላል። አክሲማሮስን ስታነቁ ለአዳም ሰላምታ ሰጠው። ሰላም እለከ ኦ አዳም ንጉሰ ሰማይ ወምድር አለ። የሰማይና የምድር ንጉስ አዳም ሆይ ሰላምታ ላንተ ይገባል አለው ዲያብሎስ። ማንን? አዳም ብልጥ ነው። ልቡ ወዲያ ወከክ አላለም። ይሄ እንደምን ያለ ሰላምታ ነው ያለችው እመቤታችን እኮ መጀመሪያ አባቱ አዳም ይሄንን መልስ ለማሰጥቷል ለዲያብሎስ። እንዴት ያለ ሰላምታ ነው? እኔ የሰማይና የምድር ንጉስ አይደለሁም? ግዛ ያለኝ ምድርን ነው። የሰማይና የምድርማ ንጉስ እኔን የፈጠረ እግዚአብሔር ነው። እኔ የሰማይና የምድር አይደለሁም፣ የምድር ገዢ ነኝ። ምድርን ግዛ ብሎት የለ ንዳ ብሎት የለ የምድር ገዢ ነኝ ነው ያለ። ስብከቱን አልቀበል ሲለው አዳም በእባብ ተሰውሮ የሄደው ወደ ማን ነው? ወደ ሔዋን። ሰላም እለኪ ሔዋን ንግሥተ ሰማይ ወምድር ሲላት ልቧ ትርትር አለ። በቃ ደስ አላት። ፍንክንክ ነው ያለችው። ደስ ብሏት ተቀበለች። እየመራች ሄዳ አዳምን በለስ አበላችሁ ከገነት አወጣችን። በሔዋን ከገነት ወጣን። ግን እንደወጣን ቀረን
አልቀረን ከሰው መካከል እግዚአብሔር ማንን አዘጋጀ? እመቤታችን እድፍ ያልነካት ጉድፍ ያልነካት በደል አጥያት የሌለባት እናት ዘር አስቀረልን። ዘርን ባያስቀረልን ኖሮ እንደ ሰዶም በሆን እንደ ጎመራም በመሰል ነው ተብሎ የተጻፈው ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ተጻፈቃል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ዘርን ባያስቀረልን ከሰው መካከል ንጽሕት ዘር እመቤታችንን ባያስቀር እንደ ሰዶምና እንደ ጎመራ ጠፍተን ቀርተን ነበር። እንዳንጠፋ ወደ ገነት ለመመለሳችን ምክንያት ቅዱስ ኤፍሬም ሶርያዊው በውዳሴ ማርያም ድርሰቱ ላይ እመቤታችንን ሲያመሰግን በእንተ ሔዋን ተሐጽወተ ገነት ወበእንተ ማርያም ድንግል ተረወለነ። በሔዋን ምክንያት የገነት ደጅ ተዘጋብን። የተዘጋው የገነት ደጅ ደግሞ ዳግመኛ በማ ምክንያት ተከፈተልን? ስለዚህ መርህ ለመንግስተ ሰማያት አው መሪናት ይላል እኮ እውነት ነው። ለአይነ ስውር ምን ያስፈልገዋል? መሪ። አይነ ስውር ያለ መሪ ሊጓዝ አይችልም። እኛም በዚህ ዓለም ስንኖር በኃጢአት የስጋን ሐሳብ በማሰብ አሁን ጾመን ጸልየን ጻድቅ ሆነን በኋላ ደግሞ በሆነ ነገር እየበደልን በኃጢአት የታወርን ካለን ትመራናለች ማን? የተሰበረ ሰው ያለ ምርኩዝ ሊሄድ አይችልም። ይችላል። እኛም በኃጢአት ተሰብረናል። ኢየሱስ ክርስቶስ ስብራታችንን ጠግኖ አሁንም በድለን ኃጢአት እየሰራን እየተሰበረን ማናት ምርኩዛችን? እመቤታችን። ስለዚህ መርህ ለመንግስተ ሰማያት ሁለተኛው ትርጉም። ሶስተኛው ማርያም ማለት ጸጋ ወሀብት ማለት ነው። ማርያም ማለት ምን ማለት ነው? ጸጋ ወሀብት ማለት ነው። ወደ አማርኛ ስንመልሰው ጸጋና ሀብት ማለት ነው። ጸጋ ወሀብት ማለት ምን ማለት ነው? ጸጋና ሀብት። እኛ ጸጋችን የተገፈፈብን ሰዎች ነበር። አዳምና ሔዋን አትብሉ የተባሉትን በሉ። ሲበሉ አይናቸው ምን ሆነ ይላል? ተከፈተ። እርቃናቸውንም ሆናቸውን አወቁ ይላል። አንብቡ ኦሪት ዘፍጥረት ምዕራፍ 3 ላይ የተጻፈ ቃል ነው። እራቁታቸውን እንደሆነ አወቁ። እንደውም ለምን ጥቅሱን አናነብ? መጽሐፍ ቅዱሱን ስናነብ የሚገርማችሁ ነገር ኦሪት ዘፍጥረት ምዕራፍ 2 ቁጥር 25 ላይ ኦሪት ዘፍጥረት ምዕራፍ 2 ቁጥር 25 ላይ አዳምና ሚስቱ ሁለቱም እራቁታቸውን ነበሩ፣ ነገር ግን አይተፋፈሩም ነበር። ምን አይሉም ነበር? እራቁታቸውን ነበሩ አይተፋፈሩም ነበር ይላል። እንደገና ደግሞ ዘፍጥረት ምዕራፍ 3 ቁጥር 7 ጀምሮ ስናነብ የሁለቱም አይኖች ተከፈቱ፣ እራቁታቸውንም እንደሆኑ አወቁ። አሁን በለስ በልተው ህግ አፍርሰው ጸጋቸው ከመገፈፉ በፊት ራቁታቸውን ናቸው፣ ግን ምን አይሉ? ለምንድን ነው የማይተፋፈሩት? የማንን ጸጋ ለብሰዋል? የእግዚአብሔርን ጸጋ። በለስ ሲበሉ ህግ ሲያፈርሱ ኃጢአት ሲሰሩ ጸጋቸው ምን ሆነ? ተገፈፈ። ራቁታቸውን እንደሆኑ አወቁ። ለምንድን ነው ያወቁት? ያ ጸጋ በእነሱ ላይ የለም። ስለዚህ ሔዋን በፈጠረችው ስህተት ሰው ሁሉ ጸጋ አጥቷል። ጸጋ ወሀብት ነው ያልነው አይደል እንዴ? እንደገና ደግሞ በእግዚአብሔር ጸጋ ሀብታሞች ነበር፣ ባለጠጎች ነበር። ምንኖረው በገነት አራቱ አፍላጋት የሚፈሱባት፣ ፌሶን፣ ጊዮን፣ ጤግሮስ፣ ኤፍራጥስ የሚፈሱባት፣ መልካም መዓዛ ያለባት፣ የመላእክት ምስጋና የሚሰማባት፣ የእግዚአብሔር ድምፅ የሚመላለስባት ገነት ውስጥ እንኖር ነበር። ባለጠጎች ነበርን። ኃጢያ ሰርተን ከገነት ስንወጣ ሀብት አጣን። የምን ሀብት? የጽድቅ ሀብት፣ የጸጋውን ሀብት አጣ። ድሆች ሆነ። ድህነታችን ወደ ሀብት የተለወጠው ከኛ መካከል እግዚአብሔር ማንን ሲያዘጋጅ? እመቤታችንን። ያጣነውን ጸጋ በእሷ ምክንያት አግኝተናል። ያጣነውን ሀብት በእሷ ምክንያት አግኝተናልና አባቶቻችን ለስሟ ለተሰጣት ጸጋ ክብር መግለጫ ሲያጡ ስሟን እያራቀቁ ብዙ ምሳሌ መስለውላታል። ያንሳታል ወይ? አንሳትም። እንደውም እነሱ አልቆባቸው ቃላት ምስጋና አልቆባቸው በመኑ በሐምሳለ መኑ ናስተማስለኪ፣ በምንና በምን ምሳሌ እንመስልሽ ብዙ ብለው አለቀ። በቃ የእሷን ክብር የሚገልጡበት የእሷን ፍቅር የሚገልጡበት ቋንቋ ሲያጥራቸው በመኑ በሐምሳለ መኑ ናስተማስለኪ፣ በምንና በምን ምሳሌ እንመስልሻለን። ስለዚህ የእግዚአብሔር ልጆች
ያጣነውን ጸጋ ያጣነውን ሀብት በድንግል ማርያም ምክንያት እሷ ምክንያት ሆና አግኝተናልና እመቤታችን ምን ትባላለች? ጸጋ ውሃ ትባላለች። ለዚህ ነው ጸጋ እኛ ያጣነው ጸጋ ከሷ ጋር እንደነበረ ሲናገር ቅዱስ ገብርኤል እንዲህ አላት። የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ተመልከቱ። የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ጸጋን የተሞላሽ ሆይ ምን የተሞላሽ? ስለዚህ እመቤታችን ምንን ተሞልታለች? ያ እኛ ያጣነው ጸጋ ማን ጋር ነበር? እመቤታችን ጋር ነበር። ተመልከቱ፣ ጸጋን የተሞላሽ ሆይ ጌታ ካንቺ ጋር ነውና ደስ ይበልሽ። ማን ካንቺ ጋር ነው? እኛ በኃጢአታችን ያጣነው ጌታ ከማን ጋር ነበር? በዛ ዘመን ከእመቤታችን ጋር፣ ከአዳም ጋር ያልነበረው ጸጋ እመቤታችን ጋር ነበር። ሰው ያልገባው ይሄ ነው። አንዳንዴ ያልገባው ሰው የአዳምን ኃጢአት አጠጋግቶ ወደ እመቤታችን። አሁን ስለ እመቤታችን ቀደመን ያወራ ነው እኮ በእኛ የመዳን ድርሻ ውስጥ እመቤታችን ትልቅ አስተዋጽኦ አላት። የላትም? አላት። ድነናል ስንል፣ ኢየሱስ ክርስቶስ አዳነን ስንል በእኛ የመዳን ድርሻ ውስጥ እመቤታችን ስፍራ አላት። አላት። ጸጋን የተመላሽ ሆይ ጌታ ካንቺ ጋር ነውና ደስ ይበልሽ። ስለዚህ ጸጋ ከማን ጋር ነው? ከእሷ ጋር ነው። ከእሷ ጋር ጸጋ አለ ስንል ያን ጸጋ ደግሞ እሷ ምክንያት ሆና እኛ አግኝተ ነው አላገኘ ነው። ስለዚህ ማርያም ማለት ምን ማለት ነው? ጸጋ ወሀብት። ስንተኛው ነው ያየ ነው? ሶስተኛውን ማርያም የሚለውን። ማርያም ማለት መትህተ ፈጣሪ መልዕልተ ፍጡራን ማለት ነው። ስንተኛ ነው የምናየው? አራተኛው ነው። መትህተ ፈጣሪ መልዕልተ ፍጡራን። በሚገባችሁ ቋንቋ ልንገራችሁ፣ ከፈጣሪ በታች ከፍጡራን በላይ ማለት ነው። እመቤታችን ከፈጣሪ በታች መቼም በቤተ ክርስቲያን የአምልኮ ስርዓት ውስጥ አሁን ሰዎች ያለገባቸው ነገር አለ። ሌላውን ለማሰናከል እኛ የማናስተምረውን አስተምሮ እኛ የማንቀበለውን ትምህርት ለሌላው ሲያስተላልፉ እናያቸዋለን። እኛ በቤተ ክርስቲያን ውስጥ እመቤታችንን ፈጣሪ ናት ብለን አምልከናል? አምልከናል ወይ? ምናልባት እንዲህ አይነት አመለካከት ፈጣሪ ናት ምትሉ ካላችሁ ስህተት ነው። ቤተ ክርስቲያንም ለዘመናት እንዲህ ብላ አስተምር አታምንም አታስተምርም። አምልኮ ለማ ብቻ ነው የሚገባው? ለእግዚአብሔር። የፈጠረን ማን ነው? እግዚአብሔር። አምልኮ የሚገባው ለሱ ብቻ። እመቤታችን ከፈጣሪ እኩል አናደርግም፣ ፈጣሪም ናት አንልም። ግን ከፈጣሪ በታች ከፍጡራን ሁሉ በላይ ማለት ነው። ምን የሚለው ስም ሲተረጎም? ማርያም የሚለው ስም ሲተረጎም። አዎ ከፈጣሪ በታች ናት፣ ከፍጡራን ሁሉ ደግሞ በላይ ናት። ከፍጡራን መካከል ትልቅ ክብር ያላቸው መላእክት ናቸው። እስቲ መላእክትን ስናይ በእሳት ዙፋን ፊት የመቆም ስልጣን አላቸው። ቅዱስ ገብርኤል ምንድን ነው ያለው? እኔ በእግዚአብሔር ፊት የምቆመው ማን ነኝ? ገብርኤል ነኝ ብሏል። በእግዚአብሔር ፊት የመቆም ስልጣን አዜ መንጦላይት፣ መንጦላይት መያዝ የሚችሉ የልዑል አማካሪ የተባሉ መላእክት አሉ። በኢዮር በራማ በኤረር የሚኖሩ በዙፋኑ ፊትም ቀንና ሌሊት ቅዱስ ቅዱስ እያሉ የሚያመሰግኑ አሉ። ክብራቸው ከፍ ያለ ትልልቅ ክብር ያላቸው እነዛ ሁሉ ማንን አክሉ? ንገሩኝ፣ ማንን አክሉ? የእመቤታችን ክብር ከነሱ ሁሉ ይበልጣል። እንዴት በለጠ? ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ ተመልከቱ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ስናነብ የተጻፈ ቃል አለ። በዚህ የመጽሐፍ ቅዱስ ክፍል ውስጥ ንጉሥ ኦዚያን በሞተበት ዘመን እግዚአብሔር ከፍ ባለ ዙፋን ተቀምጦ ለኢሳይያስ ታየው ይላል። እግዚአብሔርን በዙፋኑ ላይ ያየው ማን ነው? ኢሳይያስ አየ። እንደገና ሲያይ መላእክቱም በፊቱ አው ሱራፌል ኪሩቤል የተባሉት ሱራፌል የተባለው መላእክት በፊቱ ምስጋና ያቀርቡ ነበር። ምን እያሉ? ቅዱስ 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 እያሉ ምስጋና ያቀርቡ ነበረ ካለ በኋላ በሁለት ክንፋቸው ምናቸውን ይሸፍኑ ነበር? ፊታቸውን። በሁለት ክንፋቸው
እግራቸውን 6 ክንፋላቸው ነው የሚለው በሁለት ክንፋቸው እየበረሩ በአንድ በኩል መስቀል ያየሰሩ ማለት ነው ሁለቱ ክንፍ ወደ ታች ሁለቱ ክንፍ ወደ ላይ ከሆነ በኋላ ሁለቱ ሲዘረጋ ምንድነው የሚሰራው መስቀል አሁን ስለ መስቀል ምስጢር ላወራ አይደለም በሁለት ክንፋቸው ፊታቸውን እየሸፈኑ በፊት ልንቆም አይገባንም እያሉ በፊቱ እያረገዱ ምስጋና ያቀርቡ ነበር በፊቱ የሚቆሙት እንኳን ከመለኮቱ ግርማ የተነሳ ከክብሩ የተነሳ አንተ ልና አንችልም አይገባንም ሲሉ ክንፋቸው በክንፋቸው ፊታቸውን ምን ያረጉ ነበር ይሸፍኑ ነበር እነሱ ከግርማው ክብር የተነሳ ሊያዩት እንኳን ያልቻሉትን እሷ በማህፀኗ ምን አደረገች ተሸከመች በማህፀኗ የማይወሰነው ባጭር ቁመት በጠባብ ደረት ወሰነችው ስለዚህ ከፍጡራን ሁሉ ምንድናት ነገሩ ምንድናት እንዴት አርጌ ኃጢያት በተሞላበት ህይወት እሷን ክብር ልግለጥ ቅዱሳኑ እንኳን በንጽህና የተሞሉት እንኳን የእሷን ክብር ዘርዝረው መናገር አልቻሉ ዛሬ ያልታደሉ ፍጥረታት ዝም ብሎ በተከፈተው አፋቸው ስለሷ የማይገባ ነገር ሲናገሩ አያፍሩም አያፍሩም ስለሷ ሲናገሩ የሷ ክብር ግን ታላቅ ነው እሳተ መለኮቱ አላቃጥላትም ሰማያዊውን አምላክ በማህፀኗ ተሸከመችው እናት ሆነች ክብሯ ከፍጡራን ሁሉ በላይ ነው ለዚህ እኮ ነው ሊቀ ነቢያት ሙሴ ገና እስራኤልን ከግብጽ ይዞ ከመውጣቱ በፊት የአማቱን የዮቶርን በግ ሲጠብቅ ምስጢረ ተዋሂዶን ከርቀት አይቷል ያንን ሰማያዊ እሳተ መለኮት የሆነውን አምላክ ትንሽ ብላቴና እንደምትወስነው በምሳሌ አይቷል በምን አይነት ምሳሌ ኦሪት ዘጸአት ምዕራፍ 3 ቁጥር 2 ላይ ተመለከቱ ኦሪት ዘጸአት ምዕራፍ 3 ቁጥር 2 ላይ ነበልባሉ ሐመልማሉን ሳያቃጥለው ምኑ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉም ደግሞ ነበልባሉን ሳያጠፋው ግሩም ምስጢር አየ እሳት ይነዳል በነበልባል ውስጥ ነበልባሉ እሳቱን አያጠፋው ተመልከቱ እሳቱ ደግሞ ነበልባሉን ምን አደረገው አያቃጥለው ምስጢረ ተዋህዶ ምስጢረ ስጋዌን ገና ሙሴ በርቀት አይቶታል ከዛ ውስጥ ደግሞ ድምጽ ወጣ ወደዛ ነበልባል ቀረበ ያቺ ሐመልማል ማናት እመቤታችን ተመልከቱ እሳቱ ደግሞ ማን ነው ኢየሱስ ክርስቶስ እሳተ መለኮት አላቃጠላትም መላእክት በፊቱ ሊቆሙለት ያልቻሉትን በምህረቱና በቸርነቱ በፊቱ የሚቆሙለት አምላክ እሷ በማህፀኗ ለመሸከም ተወሰና ነበር በእግዚአብሔር ተመርጣ ነበር ለዚህ ክብር በቅታ ነበርና ከፈጣሪ በታች ከፍጡራን ሁሉ በላይ ብለው አባቶቻችን ለእመቤታችን ለድንግል ማርያም ስም እንዲህ ያለ ትርጓሜ ሰጥተዋል ቀጥለን ምናየው ማርያም ማለት እግዝእተ ብዙሃን ማለት ነው ማርያም ማለት ምን ማለት ነው ስንተኛ አምስተኛ ማርያም ማለት እግዝእተ ብዙሃን የብዙዎች እመቤት ማለት ነው የብዙዎች ምን እመቤት እኛም እመቤት የማርያም አይደል ምን ልል በሉ እንጂ ተኛችሁ ምንድነው ምን ልል ያንሳታ እስቲ እመቤት የማርያም በሉ እንዴ ስንት እንኳን እኮ ስንት በኃጢአት ዓለም የሚኖሩ እናቶች እንኳን እመቤቴ ተብለው አልተጠሩም እንዴ በቤት ያሉ ሎሌዎቻቸው አገልጋዮቻቸው እመቤቴ እያሉ ይጠሯቸው ብዙ ሴቶች በመድር ላይ አሉ። እመቤቴ ማርያም ስንል ይቆጣሉ እንዴ? ስለሷ ስንናገር ማይገባቸው ሰዎች አሉ። አሁን እመቤታችን ቅድስት ድንግል ማርያም የብዙዎች እመቤት ብትባል ያንስባታል? እንዴ ብዙ እኮ ነገ የነገስታት ልጆች እመቤቴ ተብለው ተጠርቷል። ብዙ የመኳንንት ቤተሰቦች እመቤቴ ተብለው ተጠርቷል። እንደው በመድራዊ መንገንዘብ ጥቂት ነገር ያላቸው በቤታቸው ሰራተኛ የቀጠሩ ምን ተብሏል? እመቤቴ ተብለው ተጠርቷል። እመቤታችን ድንግል ማርያም የብዙሃን እመቤት የብዙሃን ምን እመቤት ተብላ ተጠርታለች። አዎ
ይሁላችን እመቤት ናት እቺ እንኳን እሷ ይብዟ በቃ ይሁሉ እመቤት ተብላለች ለብዙዎችም የመዳን ምክንያት ስለሆነች ይብዙዎች እመቤት ተብላለች አብ አዳም ለሔዋን ያወጣላት ስም አለ ለሔዋን ምንድነው ብሎ ስም ያወጣላት ስሟን እየጠራው አትነግሩኝ ለሔዋን ምን ብሎ ስም አወጣላት ይያልኳችሁ ትደናገራላችሁ ሔዋን ብሎ ስም አውጥቶላታል ሔዋን ማለት ምን ማለት ነው የሔዋን ሁሉ አቤት የሔዋን ሁሉ እናት እመቤታችንም የብዙዎች እመቤት ስትባል ለሔዋን ሁሉ እናት ስለሆነች ነው እመቤት ተብላ የተጠራችው ሔዋን ግን ለሰው ልጆች ሁሉ የሔዋን እናት ለመሆን በቅታለች ለመሆን አልበቃች ግን እመቤታችን በማን ውስጥ ነበረች በሔዋን ውስጥ ነበረች እኮ ተመልከቱ እመቤታችን በአዳም ውስጥ ነበረች በሔዋን ውስጥ ነበረች ኦሪት ዘፍጥረት ምዕራፍ 3 ቁጥር 2 ጀምሮ ስታነቡ የሔዋን ማን ነው ኦሪት ዘፍጥረት ምዕራፍ 3 ቁጥር 20 ላይ ኦሪት ዘፍጥረት ምዕራፍ 3 ቁጥር 20 ላይ አዳም ሔዋን ብሎ ለሚስቱ ስም እንዳወጣላት ሔዋን ሁሉ እናት እንደሆነ ተገልጧል አሁን አዳም የሔዋን እናት ሲል ነው ሔዋን ብሎ ያወጣላት አሁን ያ ስም በዛ ዘመን ለነበረችው ለሔዋን አይደለም በሔዋን ውስጥ ለነበረችው ለማን የተነገረ ስም አዎ የሔዋን ሁሉ እናት ተብላ ብትጠራ የሚያምርባት በሷ እናትነት ነው ዓለም ሁሉ ምን ያገኘው ሕይወት ያገኘው ኢየሱስ ክርስቶስ ከሷ ተወለደ እሷ ለሕይወት መገኛ ለኢየሱስ ክርስቶስ ምንድን ናት እናት ተመልከቱ ሕይወትን የሰጠን ማን ነው ኢየሱስ ክርስቶስ ሕይወታችን ማን ነው ለኛ ኢየሱስ ክርስቶስ ነው ስለዚህ በኢየሱስ ክርስቶስ የሞት ነው ምን አገኘን ሕይወት አገኘ ስለዚህ እመቤታችን ሕይወትን ለሰጠን ለኢየሱስ ክርስቶስ እናቱ ናትና የሕያዋን ሁሉ እናት ብትባል ያንስባታል እንዴ አባቶች እኮ ስለገባቸው ምስጢሩን በመንፈስ ቅዱስ ስለተረዱ ለእመቤታችን እንዲህ ይያሉ ለስሟ ይያራቀቁ ምሳሌ ሰጥቷል ሌላው ማርያም ማለት ጣፋጭ ማለት ምን ማለት ነው ስንተኛው ነው ስድስተኛው አይደል ማርያም ማለት ምን ማለት ነው ጣፋጭ ስለዚህ አሁን እመቤቴ ማርያም ይያላችሁ ስሟን ስትጠሩ በእውቀት ነው የምትጠሩት በልማድ አይደል ስለእመቤታችን ስም አባቶች ያስቀመጡትን ነገር ከባህሩ የተቀዳውን የሷን ክብር በጥቂቱ ብልጭ ይያለ ይያያችሁ ነው እየገባችሁ ነው ማርያም ማለት ስድስተኛው ምንድነው ጣፋጭ ማለት ነው ማርያም የሚለው ስም ከሁለት ቃል የተዋሃደ ስም ነው ማርና ያም የሚል ስም አለ ማርና ምን ያም ማርና ያም አንድ ላይ ሲዋሃዱ ምን የሚል ስም ፈጥሯል ማርያም የሚል ስም ፈጥሯል ሁለቱ ቃላት ሁለቱም ጣፋጮች ናቸው ማር በዚህ ዓለም ሰዎች ከሚበሉት ምግብ መካከል ጣፋጩ ነው አገር ቤት ንቦች የሚሰሩት የምትበሉት ምን ይባላል ማር ስለዚህ ማር ማለት ምን ማለት ነው ጣፋጭ በምድር የሰው ልጆች ከሚበሉት ነገር መካከል ጣፋጩ ማር ነው እንደገና ደግሞ በብሔረ ሕያዋን የሚኖሩ ቅዱሳን የሚመገቡት ያም የተባለ ጣፋጭ ምግብ አለ በሰማይም በምድርም ጣፋጭ ነሽ ሲሉ በብሔረ ሕያዋን ያሉ ሰዎች የሚመገቡትን ያም በምድር ያሉ ሰዎች የሚመገቡትን ማር አዋህደው ስሟን ማን አሏት ማርያም አባቶቻችን የስሟን ትርጓሜ እንዲህ ያሉ አምጥተዋል የእመቤታችን ስሟ ጣፋጭ ነው አይጣፍጥም ክብሯን ምን ገልጠውኛ አሁን ስለእመቤታችን ክብር ስንሰጥ ግራ ይገባችኋል ማታቁ ካላችሁ እኛ ገና ከስሟ ጀምረን ለሷ ያለን ክብር ምን ገልጠው ይሄ ማርያም የሚለው ስም ሲተረጎም ነው እንደገና ደግሞ አባቶቻችን ኢትዮጵያውያን ሊቃውን ተጠቅመው አሁንም ለእመቤታችን ስም የሰጡት ሌላ ትርጉም አለ አሁን በአጠቃላይ ማርያም የሚለው ስም አይደል ስንተረጉም የመጣ ነው እንደገና ለእያንዳንዷ ፊደል ደግሞ ምሳሌ ሰጥተዋል ቅዱሳን ደስ አይልም ምን አቆረፋችሁ ደስ ይላል የእመቤታችን ክብር የሚገባቸው የሚወዷት ሰዎች ደስ ይላቸዋል እስካሁን 6 ነጥብ ሰጥተን ያየነው ማርያም የሚለውን
ሙሉ ስም ነው። አሁን ደግሞ አጠር አጠር ያደረግን እያንዳንዱን ፊደል እንቆጥራለን። የመጀመሪያው ፊደል ምንድነው? ማ። ማ ማለት ደግሞ ማይደረ መለኮት ብለው ተርጉመዋል። ማ ማለት ምን ማለት ነው? ማይደረ መለኮት፣ የመለኮት ማደሪያ። ተሳሳቱ። ማ የሚለውን ፊደል ወስደው አንድምታ ሰጡ፣ ትርጓሜ ሰጡት። ምን ብለው? ማይደረ መለኮት፣ የመለኮት ምን ማደሪያ። ስለዚህ ማ ብለን ገና ማርያም ብለን ሙሉ ጠርተን ሳይሆን ገና ማ ስንል ስሟ ትርጉም ምስጢር አለ የለው? የመለኮት ማደሪያ ናት። የመለኮት ማደሪያ ለመሆኗ ማጣቀሻ ጥቅስ ያስፈልጋል? አያስፈልግም። ካስፈለገ ቅድም አመልማሉ ከነበልባሉ እያልኳችሁ የሰጠኋችሁን እዚህ ጋር ማጣቀሻ አድርጋችሁ ማስገባት ትችላላችሁ። ቀጥሎ የሚመጣው ፊደል ምንድን ነው? አቤት። ር ደግሞ ማለት ርግቤ ይቤላ። ምን ማለት ነው? ርግቤ ይቤላ። ርግቤ የዋህ ናት። ምንድን ናት? ርግብ የዋህ። አታስታወሱ? ኖ ከጥፋት ውሃ በኋላ ምድር እንደደረቀ ይና ና ብሎ ቁራ አላከው። አሁን ኦርቶዶክስ ቤተ ክርስቲያን እንደው መጽሐፍ ቅዱስ አታቅም መጽሐፍ አትሰብክ የሚሉ ሰዎች አሉ። እነሱ ትላንትና መጥተው መጽሐፉን አግኝተዋል። ማን ያቆየላቸውን መጽሐፍ ነው ትላንት አግኝተው የሚጠቅሱት? አባቶቻችን ያቆዩት መጽሐፍ እኮ መጽሐፍ ቅዱስን ከማንበባቸው አልፈው ወላጆቻችን፣ ቅድመ አያቶቻችን፣ አባቶቻችን ከማንበብ አልፎ ንግግራቸው ሁሉ መጽሐፍ ቅዱሳዊ ነው አይደል እንዴ? ልጅ ልከው ሲቀርባቸው ምን ሆንክ ይላሉ። አቤት የቁራ መልእክተኛ ከየት አመጡት? ኖህ የላከው ቁራ ሂድና ምድር እንደደረቀ አይተና ተብሎ ሲናክ ጥንብ ሲለቃቅም በዛው ቀረ፣ አልመጣም። ተመልሶ መጣ። አዎ በዛ በጥፋት ውሃ የሞቱትን ሰዎች አስከሬን አግኝቶ ሲለቅም አልመጣም ተመልሶ። ርግብ ግን ሄዳ ምድር መድረቁን አቤት ሰንበሌጥ ይላል ግማሹ። አዎ የወይራ ዝንጣፊ ነው እዛ የመጣቸው። ዘንባባ ሚል ደግሞ ሰምቻለሁ። የወይራ ዝንጣፊ ይዛ መጣች። ምድር ደርቋል ብላ የሰላም አዋጅ አወጀች። እመቤታችንም የጨለማው ዘመን አልፏል አላለፈም? እሷ ስትመጣ አልፏል። አዳምና ልጆቹ ከሞት ነፃ የሚወጡበት ዘመን ቀርቧል። እሷ ስትመጣ የሰላምን ምልክት አይተናል። ለዚህ ነው ሶሎሞን እህቴ ይላታል። ዳዊት ምን ነው እያለ የሚጠራት? ልጄ ነው ይላል። ሰሎሞንም እኮ ማን ነው? ሶሎሞን ራሱ ለእመቤታችን በእድሜ ከሄደ ምኗ ነው? አባቷ። ግን ማን እያለ ይጠራታል? እህቴ ነው ይላት። ለምን? አባቱ ልጄ ብሏታልና። እሱ ደግሞ እመቤታችን እህቴ እያለ ያመሰገናት ሶሎሞን ርግቤ መደምደሚያዬ እያለ ጠራት። ምን እያለ? ርግቤ መደምደሚያዬ። ከሊባኖስ ነይ፣ አው ከነብሮች መኖሪያ ከተራራው ነይ። ተመልከቱ፣ እመቤታችን የተወለደችበት ስፍራ የት ነው? ሊባኖስ። ሲጠራት ከየት ነው እያለ በትንቢት መነጽር ከሊባኖስ ስትወለድ ስላየ ገና ከርቀት ከሊባኖስ ነይ ርግቤ መደምደሚያዬ እያለ እመቤታችንን ጠርቷል። ውስጣችሁ አይቃጠልም ስለሷ ስትሰሙ? እኔ እንዴት እንደምገልጥ አሁን ውስጥ ያለውን ስሜት በቃላት እንዴት እንደምገልጥላችሁ አላቅም። በዚህ በመሐሌ ዘሶሎሞን ምዕራፍ 6 ቁጥር 9 ላይ ርግቤ መደምደሚያዬ አንዲት ናት፣ ለእናቷ አንዲት ናት፣ ለወለደቻት አንዲት ናት እያለ ይጠራል። አዎ አንድ አይደለች? አንድ ለያቄ ምን አላህና ስንት ናት? አንዲት በቃ ለወለደቻት። ገና ሳትወለድ እኮ ነው። አሁን የመጽሐፍ ቅዱስን ዘይቤ ሰዎች የማያውቁት በመጽሐፍ ቅዱስ ውስጥ ተደርጎ ያለፈውን ነገር ገና እንደሚደረግ ተደርጎ የተጻፈበት ስፍራ አለ። ወደፊት የሚሆነውን ደግሞ ሆኖ እንዳለፈ ተደርጎ የተጻፈበት እንደሚሆን በመንፈስ ቅዱስ ተረድቶ እርግጠኛ ስለነበር ልክ ተደርጎ እንዳለፈ የማንን ነገር ተናገረ? የእመቤታችንን። ሁለተኛውን ነው አይደል? ቀጥለን የምናየው ፊደል የትኛው ነው? እኮ ሶስተኛው ምንድን ነው? ያ አይደለ? ያንቃዱ ሀቤኪ ኩሉ ፍጥረት። ያንቃዱ ሀቤኪ ኩሉ ፍጥረት። ወደ አማርኛ መልስላችኋለሁ። ፍጥረት ሁሉ ለምኝልን እያሉ ወደ አንቺ አንጋጥጣሉ። ያ ሚለውን ያንቃዱ ሀቤኪ ኩሉ ፍጥረት ብለው ይተረጉሙታል። ያንቃዱ ሀቤኪ ኩሉ ፍጥረት። ፍጥረት ሁሉ ለምኝልን፣ አማልጅን እያሉ ወደ አንቺ ያንጋጥጣሉ ብለው ያ ለሚለው
ፊደል ይሄንን ትርጉም ሰጠውታል። ተሳሳቱ። ይሄው ተውልድ ሁሉ አማልጅን ይያልና አንጋጠጥ የለም ነው ወደሷ ካንዲዬ ከልጅሽ ከመዳህ ነው ያለም ይያልን ጥራ ለአማልጅ አስታርቂን ይያልን እንጠራታል። ይሄን ብለው ለእመቤታችን ስም ትርጓሜ ሰጥቷል። የመጨረሻው ስም ማን ነው? ፊደል ምን ነው አይደል? ምሳአል። አቤት ምሳአል ወምስጋድ ወመስተሰሬ ሀጠያት ብለው ይተረጉማሉ። ወደ አማርኛ ስመልሰው መስገጃ፣ መለመኛ፣ መማፀኛ፣ የሀጠያት ማስተሰሪያ ነው ስምሽ። መማፀኛ ነው ማስተሰሪያ ነው አይደል እንዴ? መስገጃ ነው ስምሽ። በስሙ አይደል በእግዚአብሔር ፊት ምን ነው ምን ሰግደው ብለው ለእመቤታችን ስም ይሄንን ትርጓሜ ሰጥተዋል። ለዚህ የእመቤታችንን ክብር ምን ጀምሮ ከምሯ ነው? አቤት ከስሟ። በቃ ስሟ ላይ እዚህና ቆምና የሚቀጥለው ሳምንት እመቤታችን በአምላክ ልቦና ታስባት ነው ነበር ብላችሁ ርዕስ ያዙ። እመቤታችን በአምላክ ልቦና ምን ብላ ነገሩኝ? እመቤታችን በአምላክ ልቦና ታስባት ነው ነበር ብለን 11ኛውን ክፍል በዚህ ነው የምናየው። ይሄንን ቃል ለሊት ታምረ ማርያም ስትሰሙ መቅድሙ ላይ እመቤታችን አስቀድማ በአምላክ ልቦና ታስባ ትኖር ነበር። አሁን ይሄንን የሚቃወሙ ሰዎች አሉ። እንዴት ነው ታስባ አይኖረችው? እግዚአብሔር የሳምን ሰዎች ይበለን። ወስብሐት ለእግዚአብሔር አሜን። አብሮ ያሰማን አብሮ ያውርሰን። በደጁ እንደተሰበሰብን ከቁጥር ሳያጎድል በመንግስተ ሰማያት ይሰብስበን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንንም መጨረሻ ያሳምርልን። ነጩን መጎናጸፊያ ተጎናጽፈን የዘንባባውን ዝንጣፊ ይዘን ከኤልፋይላፋቱ ጋራ በበጉ ዙፋን ፊት በመንግስተ ሰማያት እንድናሸበሽብ እግዚአብሔር ይርዳን።